በሐዋርያት አስተምሮ የምትመረው ቅድስት ቤተክርስቲያን ሁሉ በስርዓት እንዲሆን ስለሚገባ ለጾምም ስርዓትን ሰርታለች። በዚህ መሰረት ሰባት ያዋጭ አጽዋማትን አውጃለች። ከነዚህ መካከለም ጾመ ሐዋርያት ወይም በተለምዶ ስሙ የሰኔ ጾም አንዱ ነው። ይህ ጾም ቅዱሳን ሐዋርያት ይስራቸው መጀመሪያ አድርገው ስለጾሙት አስቀድሞ የጴንጤቆስጤ ጾም ወይም የደቀ መዛሙርት ጾም ይባል ነበር። ከኒቅያ ጉባኤ በኋላ እስከዛሬ የምንጠቀምበትን የሐዋርያት ጾም የሚለውን ስያሜ አግኝቷል። እንግዲህ ጾመ ሐዋርያትን ከማየታችን አስቀድመን ጾም የሚለውን ከጥንት ፈጥሯት የነበረውን መሰረቱን ማየት ግድ ይለናል። እግዚአብሔር አምላክ ይለናል መጽሐፍ ቅዱስ፣ አዳም አባታችንን በአርያውና በምሳሌ ፍጥሮ በገነት ሲያኖረው ሕግ ሰርቶለታል። የልጅነት ሕግ፣ የመገዛት ሕግ፣ የመታዘዝ ሕግ። በገነት ያለውን ሁሉ ብላ ይለዋል። ስጋ ለባሽ ነው፣ ይራባል፣ ይጠማል፣ ይደክማልና ምግብ ያስፈልገዋል። እንደ በነፍስ ባለች ያይት ነፍስ ደግሞ እንደ ቅዱሳን መላእክት እንዲኖር ቅዳሴው፣ ዝማሬው፣ ጾሙ ያስፈልገዋልና ለሕግም መገዛት ይገባልና ዕፀ በለስን ግን አትብላ ሲል አዞታል። ምን ይላል ሊቁ ዮሐንስ አፈወርቅ? ጾም መቼ ታወጀ ተብላችሁ ብትጠየቁ ጥንት ጥዋ ሰው ሲፈጠር ነው ብላችሁ መልስ ሰጡ ግድ ነው ይላል። አትብላ ማለት ጾም ማለት ነውና በመጽሐፍ እንደተጻፈው ሊቃውንተ ቤተክርስቲያንም እንደሚያስተምሩን አዳም አባታችን ለሰባት ዓመታት ይህንን ሕግ ጠበቀ። ከሰባት ዓመት በኋላ ግን ጥንተ ጠላት ሰይጣን በእባብ አድሮ ወደ ገነት ሄዶ እግዚአብሔር አትብላ ያለውን እንዲበላ አደረገው። አሁን አዳም ዕፀ በለስን ቆርጦ በላ፣ ዕፀ በለስን አገለደመ፣ ዕፀ በለስ ስር ተደበቀ። ቆርጦ መብላት ብቻ አይደለም፣ እርቃኑንም ሲሆን እሷን ቆርጦ ነው ያገለደመው ለእርቃኑ መሸፈኛ። በህሊናው ሲጨነቅም ሄዶ በለዛ ስር ነው የተደበቀው። አዳም ከመብላቱ በፊት አዳም በበላ ጊዜ አዳም ከበላ በኋላ በባህሪው አዋቂ የሆነ እግዚአብሔር በኋለኛው ዘመን አላዋቂ ስጋን ለብሼ እፈልጋለሁ ሲለው አይቴ አሉ ከአዳም ብሎ ጠየቀ። አዳም ወይ ወዴት አለ? ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ የምናገኘው አትብላ ያልኩህንስ በላህን ብሎ በኋለኛው ዘመን አላዋቂ ስጋን ለብሶ እንደሚፈልገው ያጠይቃልና ጠየቀው። አሁን አዳም ምክንያት አቀረበ። ቅዱስ ዮሐንስ እንደዘገበው ለኃጢአታችሁ ምክንያት የላችሁ ይላልና ሰው ልጅ ሥጋው በመቃብር ነፍሱ በሲኦል ለ5500 ዘመን ሲታሰር አዳም ልጅነት በማጣቱ አዳም ከገነት በመውጣቱ አዳም ሕገ እግዚአብሔርን በማፍረሱ አለቀሰ፣ አነባ ይላል። እምባ አባሽ አምላክ ልዑል እግዚአብሔር ግን ቃል ኪዳን ገባለት ከልጅ ልጅ ተወልጄ አድንሃለሁ ብሎ በየነቢያቱ በየዘመናቱ አበይት ነቢያትም ደቂቀ ነቢያትም ለአዳም የተገባው ቃል ይደርስ ሲፈጸም ዘንድ ጾመዋል፣ ጸልየዋል፣ መስዋዕትም አቅርበዋል። ዳሩ ግን ቅዱስ ጳውሎስ እንደነገረን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል ገላትያ 4:7 ላይ። የዘመኑ ፍጻሜ የተባለው 5500 ዘመን ሲፈጸም ለአዳም በገባው ቃል ኪዳን የነቢያቱ ጸሎት፣ የነቢያቱ ጾም፣ የነቢያቱ ልመና እግዚአብሔር ሰምቶ ፈኑ እደከ ማርያም እያሉ ይለምኑ ነበረ። እጅን ከአርያም ልከ አድነኝ እያሉ። እጅ በሊቃውንት አስተምሮ ከሰውነት ሳይለይ ስራ መስራት ይችላል። አስሮ ማጥበቅ ይችላል። መጥቶ ማድቀቅ ይችላል። ወርውሮ ማራቅ ይችላል። እጅ የተባለው መድኃኔ ዓለም ከባህሪ አባቱ ከአብ ከባህሪ ውእቱ ከመንፈስ ቅዱስ ሳይለይ ለአዳም በተገባው ቃል ኪዳን መሰረት ወደዚህች ዓለም በተለየ አካሉ መጣ። ለምን ለሚለው ጥያቄ ስለ ሁለት አበይት ምክንያት እንደመጣ መጽሐፍትን መሰረት አድርገው ሊቃውንት ቤተክርስቲያን ያስተምሩናል። አንደኛውና የመጀመሪያው ዓለምን ለማዳን ነው የመጣው። ነዋ በግው ዚያት ኃጢአት ዓለም ብሎ ነው መጥምቀ መለኮት የመሰከረው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ የሰማርያ ምዕመናንም በዮሐንስ ወንጌል ምዕራፍ 4 እንደምናገኘው በእውነት ክርስቶስ የዓለም መድኃኒት እንደሆነ እንመሰክራለን አሉ። እሱ የመጣው ግለሰብን ለማዳን ሳይሆን ዓለምን ለማዳን ነው።
አንዳንዶች በማወቅም ይሁን ባለማወቅ የግል አዳኝ አድርገህ ተቀበል ሲሉ ይደመጣሉ። እሱ ግን የዓለም አዳኝ እንጂ የግል አዳኝ አይደለም። ዓለም ሲባል አዳምና የአዳም ልጆች ለማዳን ነው የመጣው። ሁለተኛ ደግሞ አራር ይሆነን ነው ቅዱስ ጴጥሮስ በመልእክቱ እንዳስቀመጠው የተጠራችሁት ለዚህ ነውና ክርስቶስ ደግሞ ፍለጋውን ተከተሉ ዘንድ ምሳሌ ትቶላችኋል ይለናል። ተጠምቆ ነው ተጠመቁ ያለ፣ ጾሞ ነው ጾሙ ያለ፣ ጸልዮ ነው ጸልዩ ያለ፣ ጠላት ወዶ ነው ውደዱ ያለ። አዳም ልጅነቱን ያጣው በመብል ስለሆነ ዳግማዊው አዳም መድኃኔዓለም ለክርስቲያኖች ለተዋህዶ ልጆች አብነት ሊሆን 40 መዓልት 40 ሌሊት ጾም ሕግንና ነቢያትን ልፈጽም መጣሁ ስላለ እነ ሙሴም እነ ኤልያስም እነ ሕዝቅኤልም 40 40 ጾሙ ነበርና ሕግንና ነቢያትን ልፈጽም እንጂ ልሽር አልመጣሁም እንዳሉ ማቴዎስ ምዕራፍ 5 ላይ ቁጥር 17 ላይ 40 መዓልት 40 ሌሊት ጾሞ ጾምን ባርኮ ሰጠን። ሰው ልጅ ልጅነቱን ያጣው ከክብሩ የተዋረደው በመብል ምክንያት ስለሆነ በጾም ደግሞ ወደ ቀደመ ክብሩ ይመለስ ዘንድ ልጅነትን ገንዘብ ያደርግ ዘንድ ከፍ ብሎ 50 ቀን ዝቅ ብሎ 30 ቀን አልጾመም 40 ቀን ጾሞ ጾሙ አለ። ነቢያቱም እንደጾሙት ሐዋርያቱም እነሱ ይወርዳል ይወለዳል ብለው ጾሙ። ቅዱሳን ሐዋርያት ደግሞ መምህራቸው ፈጣሪያቸው መድኃኔዓለምን አብነት አድርገው እሱ የጾመውን አጽዋማት ጨምረው ደንግገው ለቅድስት ቤተክርስቲያን እነኛ አጽዋማት ያስፈልጋሉ ብለው ጥንት ቅዱሳን ሐዋርያት ከነሱ በኋላ ሐዋርያን አበው ከነሱ በኋላ የተነሱት ሊቃውንት ጾምን ሰፍረው ለክተው ቆጥረው ሰባት አጽዋማት ብለው ሰጡ። ከሰባት አጽዋማት አንዱ ጾመ ሐዋርያት ነው። ሐዋርያት ለምን ጾሙ ለሚለው ባጭር ቋንቋ እንደተናገረው 40 ቀን በዚህች ምድር ላይ ከትንሣኤ በኋላ ተመላልሶ ሕገ ቤተ ክርስቲያንን ሰርቶ በጥንት በተለመደው ሕግ ሙሴም 40 ቀን ቆይቶ ሕግ እንደተቀበለ 40 ቀን ቆይቶ ሕገ ቤተ ክርስቲያንን አስተምሮ አረገ። ባረገ በአስረኛው ቀን ጰራቅሊጦስ መንፈስ ቅዱስን ላከላቸው። ወደ ዓለም ሊሰማሩ ነው፣ ወንጌል ሊሰብኩ ነው፣ አጋንንት ሊፋለሙ ነውና ለዚህ ሁሉ ሥራ እኛ ጾምን ገንዘብ እናደርጋለን ብለው ጾምን ጀመሩ። ነቢያት ይወርዳል ይወለዳል ብለው ጾሙ። ሐዋርያ ደግሞ ወረደ ተወለደ ብለው ጾሙ። ስለዚህ እናት ቤተክርስቲያናችን ለልጆቿ ይህን ጾም እንዲጾሙ ከሰባት አጽዋማት አንዱ አደረገ። ታሞ ሆስፒታል ከሌለ በስተቀር አበነፍሱ ካልፈቀደለት በስተቀር ውጊያ ግንባር ካለ ሰራዊት ካልሆነ በስተቀር ማንም ማን ከሰባት ዓመት በላይ የሆነ የተዋህዶ ልጅ እንዲጾም ሰባቱን አጽዋማት ሰፍራ ለክታ ቆጥራ ቤተክርስቲያን ሰጥታለች እና ጾም ሐዋርያት ከሰባቱ አጽዋማት አንዱ ነው ብላ ታስተምራለች ቤተክርስቲያን። ሐዋርያው ቅዱስ ጳውሎስ በሐዋርያትና በነቢያት መሠረት ላይ ታነጻችኋል እንዳለ በሐዋርያት መሠረትነት ላይ ለታነጽለኛ ለክርስቲያኖች የሐዋርያት ጾም የሁላችንም ጾም ነው። ነገር ግን በአንዳንድ ምዕመናን ይህ የሐዋርያት ጾም አገልጋይ ካህናት ብቻ ናት የሚጾሙት የሚባለው ነገር ትክክል እንዳልሆነ ይናገራሉ ሊቀ ልሳናት ቀሲስ ከፍ ያለው ጥላሁን። ጠቢቡ ሰለሞን የንጉሥ ዳዊት ልጅ በመጽሐፈ ምሳሌ ምዕራፍ 22 ቁጥር 28 ላይ መጽሐፈ ምሳሌ ምዕራፍ 22 ቁጥር 28 ላይ አባቶች የሰሩትን የቀድሞውን የድንበር ምልክት አታፍልስ ብሏል። አሁን ቄስ ነው የመነኩሴ ነው የጳጳስ ጾም ነው የሚሉ አካላት እንደነሱ አስተምሮ ቄሱም ጳጳሱም መነኩሴውም ጾሙ ገነት መንግሥተ ሰማያት ሲገባ እነሱ የት ሊገቡ ነው? ልጅ ደግሞ አባቱን አህሎ አባቱን መስሎ በአባቱ ፈለግ ነው የሚከተለው። አባቶች የሰሩትን የቀድሞ የድንበር ምልክት አታፍልስ ነው ያለው። አሁን እንመለስና ጠቢቡ ሰለሞን በመጽሐፈ መክብብ ምዕራፍ 10 ቁጥር 8 ላይ መጽሐፈ መክብብ ምዕራፍ 10 ቁጥር 8 ላይ ቅጥርን የሚያፈርስ አለ እባብ ትነድተዋለች ይላል። ይሄ ቅጥር ማፍረስ ነው፣ በእባብ በአጋንንት ለመነደፍ ነው። ምን ይላል ሊቃውንቱ የጠቢቡን ሰለሞን ትምህርት መሰረት አድርገው? ገዥሽ ፍቃደ ሥጋ የሆነ ነፍስ ወዮልሽ፣ ለምንድን ነው የማንጾመው ለሚሉት ለመብል ነው። ቅዱስ ጳውሎስ መብል ለሆድ ነው፣ ሆድም ለመብል ነው፣ እግዚአብሔር ሁለቱን ያሳልፋል ይላል። እና በመብላትና አዳምና ሔዋን ምንድን ነው ያተረፉት? ልጅነትን አይደለም ወይ ያጡት? በመጾም ደግሞ እነ ሰባ ነነዌ ዋጋ አላገኙም ወይ? ሰለስቱ ደቂቅ ዋጋ አላገኙም ወይ? እነ ዳንኤል ዋጋ አላገኙም ወይ? ሌሎች ቅዱሳን ዋጋ አላገኙም ወይ? ለአንድ አካል ሰጥተን
ለቤተክርስቲያን አስተዳዳሪዎች መሪዎች ለአገልጋዮች ብቻ ተጠቅኛል ጾምም የሚል አስተምሮ ሰዎች በስጋ ድካማቸው ያመጡት አስተምሮ እንጂ የቤተክርስቲያን አስተምሮ አይደለም። በዚህ ህይወት ይጓዙ ይብሉ ይጠጡ ይጨፍሩ መጨረሻቸው ግን ምንድነው? ትልቁ ጥያቄ እዚያ ላይ ነው። የአባቶች የሰሩት የቀድሞ ድንበር ምልክት አፍልሰዋል አላፈለሱም? አፍልሰዋል። በዚህ ሲጠየቃሉ ወይ ሳይጠየቁ? ይጠይቃል። ለምን? ባለቤቱ እግዚአብሔር በመንፈስ ቅዱስ አማካይነት በአባቶቻችን ያኔ በሐዋርያት በሐዋርያና በሊቃውንት አድርጎ ይህን ሰፍሮ ለክቶ ቆጥሮ የሰጠንን ለሌላ አካል መስጠት ማለት ለበግል መሰለፍ ማለት ያኔ ብሉ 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 አዳምና ሔዋን ከገነት ያወጣው ሰይጣን መንፈስ እንደገባባቸው ይረዱ ግድ ነውና ስለዚህ አይቻለም ነው ባጭር ቋንቋ። ጾም መጾም ለራስ ጥቅም እንጂ የምናጣው ነገር የለም ያሉት ሊቀ ልሳናት ቀሲስ ከፍ ያለው ጥላውን የቤተ ክርስቲያንን ህግጋቶች የማናከብር ከሆነ የቅድስት ቤተ ክርስቲያን መሰረት የሆነውን ጌታችን ኢየሱስ ክርስቶስን እንደምናሳዝነውና እንዲሁም ራሱን የቻለ ቅጣትም እንደሚያስከትል ጭምር ነው የተናገሩት። ትልቁ ነገርና የመጀመሪያው ጥያቄ አሁን እኛ ስንጸልይ አባታችን ሆይ ብለን ነው የምንጸልየው ክርስቲያኖች። ማንን ነው አባታችን የምንለው? እግዚአብሔርን። እኛ ምኖቹ ነን? ልጆቹ። እንዴት ነው ልጁ የሆነው? ከሰውነት ይሆን ስንጠመቅ ወደ ልጅነት፣ ልጅ ከሆን ደግሞ ወራሾች ነን። ወራሾች እስከሆነ ድረስ እናት ቤተ ክርስቲያናችን የምታስተምረውን ሰፍራ ቁጥራ ለክታ የሰጠችንን ህግጋት፣ ስርዓት፣ ቀኖና መጠበቅ ከአንድ ክርስቲያን ይጠበቃል። ለታመሙ አካላት፣ በህመም ላሉት አካላት፣ ውጊያ ግንባር ላሉ አካላት፣ አበነስ ለፈቀደ አካላት እኮ አይታ ነው ቤተ ክርስቲያን ይህን ይህን አታደርጉ ያለቻቸው። ለመሆኑ እናት ቤተ ክርስቲያናችን እኮ ለልጆቿ ሁለት አይነት አጽዋማት ነው። የአዋይ ጾም አለ። ይሄ የአዋይ ጾም ነው። በአንድ ሀገር የሚኖር ዜጋ የሀገሩን መንግስት አዋይ ሳይወድ በግድ ያከብራል። እኛ የእግዚአብሔር ልጆች ነን ካልን ግን የእግዚአብሔርን አዋጅ ማክበር ግድ ይለናል። እንዴት የእግዚአብሔር ልጆች ሆኑ? ስንጠመቅ ከማኅፀነ ዮርዳኖስ ከአብራክ መንፈስ ቅዱስ ስንወለድ የእግዚአብሔር ልጆች ሆነናል። ልጆቹ ከሆነ ደግሞ ትእዛዙን ልንጠብቅ ግድ ነው። ብትወዱኝ ትእዛዜን ጠብቁ ነው ያለ። አያስገድድም። ያኔ ለአዳምና ለሔዋን ራሱ ሳይነግራቸው መተው ይችላል። ከነገራቸውን በመላእክት ማስጠበቅ ይችላል። ነፃ ፍቃድ ስለሆነ ሰው ወዶ ፈቅዶ ይኖር ስለፈቀደ እሳትም ውሃም በፊት አቅርቤልሃል። ምርጫ የሰው ልጅ ነው። አልፈልጋትም ዝም ብዬ በእግር እኖራለሁ መብቱ ነው። ግን በኋለኛው የሚደርስበትን ዋጋ ማወቅ ግድ ይላል። ለመሆኑ ጾም የምናየው እኛ የአዋይ ጾም ነው? ቤተ ክርስቲያን ናት ያወጀችው። ልጆች ሆነን ለዚህ ለአዋይ ጾም ደግሞ መፈጸም ግድ ይለናል። ምን ይላል የቤተ ክርስቲያን መጽሐፍ ፍትሐ ነገሥት አንቀጽ 15? ስጋዊ ፍላጎትን ስጋዊ ፍትወታትን ያደክም ዘንድ ጾም ታዘዘ ይላል። ሰው ሲበላ፣ ሰው ሲጠጣ፣ ሰው ሲዝናና ስጋው ምን ይሆናል? ወደ እንስሳዊነት፣ ከእንስሳትም ወደ አራዊነት ባህሪነት እየተቀየረ ይሄዳልና ስጋውን ይገታ ዘንድ ለፍትወታት እንዳይገዛ ዘንድ ጾም ታዘዘ ይለናል። ቅዱስ ያሬድስ በጾማችን ወቅት እኛ የምናየው ቅቤውን፣ ወተቱን፣ ስጋውን አይሁን ብቻ እንዳልሆነ ሲነግረን አይን ይጹም አለ ክፉ ከማየት፣ ጆሮ ይጹም ክፉ ከመስማት፣ አንደበት ይጹም ክፉ ከመናገር፣ እጅ እግርም ይጹም ክፉ ከመስራት ወደ ክፋት ከመገስገስ ይለናል። ይህ ከሆነ ይለናል ቅዱስ ያሬድ ጾም አለ የጸሎት እናት ናት፣ የአርምሞ ደግሞ እህት ናት፣ የእንባ ምንጭ ናት፣ የመልካም ምግባራት ሁሉ መሰረት ናት ይላል። መልካም ምግባር አልሰራም የሚል አካል ሕገ እግዚአብሔርን ማፍረስ ይችላል። ሕገ እግዚአብሔርን ካፈረሰ ደግሞ እግዚአብሔር የሚወስነው ውሳኔ አለ። በኢአማንያኑ ላይ በጎቹን ከፍየሎቹ በሚለይበት ሰዓት የሚጠይቀው ጥያቄ አለና ብትወዱኝ አለ የፍቅር አምላክ ሰው ትእዛዜን ጠብቁ። አልጠብቅህም ማለት አልወድህም። ማን? ከቤተ ክርስቲያን ጋር አይደለም፣ ከካህናቱ ጋር አይደለም፣ ከእግዚአብሔር ጋር ነው ጸቡ። ይህን ቀኖና ያፈረሰ ደግሞ ምን አለ ቅድም ጠቢቡ? ቅጥርን የሚያፈርስ እባብ ትነድፈዋለች ብሏልና ህይወታቸውን ለማን አሳልፈው ሊሰጡ ነው የተዘጋጁት? ስጋቸው በመቃብር ነፍሳቸው በሲኦል እንዲታሰር ከፈለጉ መብታቸው ነው። አታስገድድም ቤተ ክርስቲያን ግን ይሄ የጥፋት መንገድ ነው፣ ይሄ የህይወት መንገድ ነው ብላ ትነግራለች። በትንቢተ ሆሴዕ የእግዚአብሔር መንገድ ቅን ነው፣ ጻድቃን ይሄዱባታል፣ ተላላፊዎች ግን ይወድቁባታል ይላል። እንደ ጻድቃን ሆነን ልንሄድበት ነው ወይስ እንደ ተላላፊዎች ልንወድቅበት?
ቀን ከሆነ ብርሃን ከሆነ ህይወት ከሆነ ሰላም በሆነ መንገድ አባቶቻችን ተጉዘው ነጻዲቁ አቡነ ተክለ ሃይማኖት ነጻዲቁ አቡነ አረጋዊ እና አቡነ ገብረ መንፈስ ቅዱስ እና ቅድስት አርሴማ ሰማዕታቱ እና ቂርቆስ እና ኢየሩጣ እና መርቆሪዎስ እና ቅዱስ ጊዮርጊስ ተጉዘው የሀገሪቱን ዋጋ ለማግኘት በብርሃናዊ መንገድ በእውነት መንገድ ልንጓዝ ግድ ነው። ይሄ ስናበስ የሚመጣ ፍዳ አለ። አላውቃችሁም የሚል አምላክ አይጣላል። እኛ እንደ ልጅነት ተወልደን አላውቃችሁም እንዳንባል ቤተክርስቲያን እለት እለት በአገልጋዮቿ አድራ ለልጆቿ ትመክራለች፣ ታስተምራለች። ቀኖናውን ያፈረሰ ቅጥሩን ያፈረሰ እባብ ትነድፈዋለች ካለ ህይወቴን ለእባብ ሰጥቻለሁ ብሎ ይህ ሰው ህሊና እያለው አእምሮ እያለው እውቀት እያለው በጨለማ በድንግዝግዝ እየተጓዘ ስለሆነ ነው ቤተክርስቲያን እለት እለት ይሄ ለአንድ አካል የሚሰጥ አይደለም ህጉንም ትእዛዙንም አክብሩ ብላ ልጆቿን የምታስተምረው ከዚህ አንጻር ነው። አሁን እነኚህ ሰዎች ይህን በዚህ ህይወት ቢጓዙ ጥበብን እውቀትን ማስተዋልንም ያገኛሉ። ሰለስቱ ደቂቅ የላመ የጣመ ቀርቦላቸዋል ይላል መጽሐፍ። በንጉሱ ቤተ መንግስት በነበሩበት ሰዓት ወይን እንዲጠጡ የላመ የጣመ እንዲመገቡ እነሱ ግን ጥሬን ቆረጥማለን ውሃ እንጎነጫለን አሉ። ብትከሱስ ብሎ ሲጠይቃችሁ 10 ቀን ፈትነን ሰው በክርስትና ህይወት ተፈትኖ ፈተናው ማለፍ አለበትና ምን ይላል ቅዱስ ቃሉ? የንጉሱን መብል ከበሉት ይልቅ ፊታቸው አምሮ ስጋቸው ወፍሮ ታየ። ጾም ያከሳና ጾም እኛነታችን ለበሽታ ይዳርገናል የሚሉ አካላት ከነ ዳንኤል ከነ አናንያ ከነ አዛርያ ከነ ሚሳኤል ልማሩ ግድ ነው። እንዲያውም በጥበብ በእውቀት ማስተዋልን ሰጣቸው። ጥበብን የሚሻ ማስተዋልን የሚሻ እውቀትን የሚሻ እንደ ነቢያቱ ጾምን ጸሎትን ገንዘብ ማድረግ አለበት እንደ ሐዋርያቱ። ለምን? በነቢያትና በሐዋርያት መሰረት ላይ ታንጻቸዋል ተብለናልና። እነሱ ነቢያቱ ተነበዩ፣ ሐዋርያቱ ሰበኩ። ጌታ በመሰረተው ህይወት ላይ በዚህ ህይወት ከታነስ እከሳለሁ፣ ለበሽታ እዳረጋለሁ እንዲህ የሚለውን ከውስጣችን እናወጣና እንደ ሰለስቱ ደቂቅ ነበልባል እሳት ቢመጣ እንኳ ከዛ ያታደገኛል እግዚአብሔር ብለን አምነን እምነትን ከመግባር ማሰባበር ከኛ ይጠበቃል። ስለዚህ ጾምን ሰዎች ሲሽሩ አላውቃችሁም እግዚአብሔር እንኳን እንዲያቸው ያደርጋቸዋል። እምነትን መተው ብቻ አይደለም ቅጥርን ያፈረሰ ነው ያለ። ቅጥሩ ደግሞ ሰዓት ነው፣ ቅጥሩ ደግሞ ቀኖና ነው። ያፈረሰ እባብ ትነድፈዋለች ብሎ ቃል በቃል ጠቢቡ ሰለሞን ከነገረ እባብ እንዳትረድፈን ቅጥሩን እንዳናፈርስ መጠንቀቅ በአባቶቻችን በተጓዙት አስረፍሮት መጓዝ ግድ ይላል ትላለች ቤተክርስቲያናችን። በመጨረሻም ሊቀ ልሳናት ቀሲስ ከፍ ያለው ጥላሁን እንዳሉት ሁሉም ኦርቶዶክሳዊ ምእመን ይህን የሐዋርያትን ጾም ለይምሰል ሳይሆን ከኃጢአት በመራቅ ሊጾም እንደሚገባ አሳስበው አገልጋይ ካህናትም ከእግዚአብሔር የተቀበሉትን በጎችን የመጠበቅ ኃላፊነት በአግባቡ እንዲወጡና ምእመናንም የበኩላቸውን ኃላፊነት እንዲወጡ አሳስበዋል። በነፍስ ደግሞ ክርስቲያኖች በዓለም ሳላችሁ የዓለም ብርሃን ናችሁ ተብለዋልና በዓለም ብርሃን እስከሆኑ ድረስ በአነጋገራችን፣ በአለባበሳችን፣ በአካሄዳችን፣ በህይወታችን አስተማሪ መሆን የምንችለው ምን ስንሆን ነው? የመጀመሪያውና ቀዳሚው ህገ እግዚአብሔር ስንጠብቅ ነው፣ ትእዛዙን ስናከብር ነው። የኛ አባት እግዚአብሔር በአባቶቻችን በካህናቱ በአባቶቻችን በጳጳሳቱ በመነኮሳቱ በአዲስ ቆጶሳቱ አድሮ የሚያስተምረው አዋጅ አለ እለት እለት። ስለዚህ ይህንን ትምህርት መስማት ግድ ይለናል። ቅዱስ ጴጥሮስ ምንድን ነው የሚለን? ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 2 ላይ በቅዱሳን ነቢያት ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችሁትን የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ ይላል። ወደው ነው ወይ እነኚህ ሰዎች ወደዚህ መንገድ ሄዱት የሚለው ሊታይ ግድ ነው። አንዳንዴ በስመ ክርስትና ስንኖር በግ ያለ እረኛ እንደማይኖር ሁሉ አበነፍስ የሌላቸው ክርስቲያኖች ብዙዎች ናቸው። ጥምቀት ጊዜ፣ በዓል ጊዜ፣ ንግስ ጊዜ ብዙ በእግር የሚጓዙ የእግር ክርስትና የግብር ክርስትና ያልሆነ ብዙ ክርስቲያኖች አሉ። እነኚህን ክርስቲያኖች ቅዱስ ጴጥሮስም ምን ብሏል? ባለቤቱ በጎቼን ጠቦቶችን ግልገሎችን አደራ ብሏል። በጎች ምዕመናን፣ ጠቦት ወጣቶች፣ ግልገሎች ህፃናትን አደራ ጠብቅ ስለተባለ
ጠባቂ ያስፈልጋል። ስለዚህ እነኚህ አበነፍሳት ልጆቻቸውን መከታተል ግድ፣ ልጆችም አባት መፈለግ ግድ ይላል። ለምጻሙን ሰው ይለናል የማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ መድኃኒዓለም ከለምጹ ካዳነው በኋላ ለማንም እንዳትናገር ተጠንቀቅ፣ ሂድ ራስህን ለካህን አሳይ ይላል። ለምን? ለቅዱሳን ሐዋርያት በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ቃል በቃል ሲናገር እውነት እላችኋለሁ በምድር ያሰራችሁት በሰማይ ታሰረ ይሁን፣ በምድር የፈታችሁትም በሰማይ የተፈታ ይሁን የሚል ስልጣን ለቅዱሳን ሐዋርያት ከነሱ ግን ለሚነሱ ሐዋርያት አበው በነሱ ግን ለሚተከሉ ካህናት ስልጣን የሰጠ እግዚአብሔር ነው። በምድር የምታስሩት በሰማይ ታሰረ ይሁን፣ በምድር የምትፈቱት በሰማይ ተፈታ ይሁን የሚል ስልጣን ሰጥቷል። የሰጠውንም ስልጣን ይላል መጽሐፍ በተግባር እንዲያሳይ ሁለቱን ሐዋርያት የሉቃስ ወንጌል ምዕራፍ 19:31 ወደ መንደር ላከ። ለምን? አህያዋን ከነ ውርንጫዋ ሌባ ሰርቆ መንደር ውስጥ አስሮ ነበርና ፈታችሁ አምጡ አለ። ባለበት ሆኖ መፍታት እየቻለ እሱ አህያዋን መፍታትን ስራ ለማን ነው የሰጠው? ለቅዱሳን ሐዋርያት። ምን ይላል መምህራኑ? አህያዋን የሰረቀው ሌባ ነው። ለምን ትፈታላችሁ ቢሏችሁ ለጌታ ያስፈልጋል በሉ። ለጌታ ያስፈልጋል ሲሉ የአህያው ባለቤት መስሏቸው ዝም አሉ ይላል። ፈተው አመጡ። ጌታ በተአምር እናቱን በውርንጫው ተቀምጦ እኛ በበዓላት ጊዜ ታቦቱን አክብረን ቤተ መቅደስ እንደምንዞር በአህያዋ ተቀምጦ ቤተ መቅደስን ሶስት የዞረ ይላል። ከታሰረችበት ስለተፈታች እንስሳ ምድራዊ ክቡር ሁና አምላኳን ተሸከመች። ምን ይላል ትርጓሜው? በሚስጥር ሲያስተምሩ ሌባው ዲያብሎስ ነው፣ እንስሳዋ የተዋህዶ ልጆች ምሳሌ ናቸው። የተዋህዶ ልጆችን ሌባው ዲያብሎስ ከቅድስት ቤተ ክርስቲያን ለይቶ ከድንግል እቅፍ አውጥቶ ከምክረ አበው ከፍቃደ ካህን ለይቶ በዓለማዊ በጠንቋይ ቤት በቃልቻ ቤት አስሯልና ፈታቸው አምጡ አለ። ስለዚህ አበነፍስ ካህናት ልጆቻቸውን የበጎቹን አመል የበጎቹን ጸባ እያዩ መከታተል ግድ ይላል። በጎቹን ደግሞ እረኛቸውን መፈለግ ግድ ይላል። ስለዚህ ሁለቱ ከተገናኙ ይህ ሕግ አይጣስም። እንኳን ይህ ሕግ ወደ በለጠው ያች እንስሳ ከታሰረችበት ስለተፈታ ጌታዋን ለተሸከመች ሰው ከማይሰራ ኃጢአት ሲፈታ ስጋውን ይበላል ደሙን ይጠጣል። ስጋውን የበላ ደሙን የጠጣ ደግሞ እሱ ከእግዚአብሔር ጋር እግዚአብሔር ከእሱ ጋር ይሆናልና፣ ስለዚህ በጥቂቷ ነገር አሁን አንድ ሰው አንድ ጣቱ ባለማወቅ ቢቆረጥበት እቺ ጣት ተቆርጣለችና ሌላው አያስፈልገኝም እንደማይል ሁሉ አንድ ቀን ጾምን ገድፌያለሁ አምና ገድፌያለሁና ዘንድሮ ማለት የለበትም። አንድ ቀን እንኳ ብትሆን ለአበነፍሱ ነግሮ ቀጣዩን ቢጾም ዋጋ ያገኛል። ጾሙን ብቻ ስንጾም ግን ነው ከምንድን ነው መጾም ያለብን? ምን ይላል ሊቁ ዮሐንስ አፈወርቅ? አንደበታችሁ በቅድሚያ መጾም አለበት ይላል። ለምን? አንደበታችሁ የቀደሰ የዘመረ ያመሰገነ ያስታረቀ እውነት የተናገረ ቀን አለ የክርስቶስ ዙፋን ማለት። ውሸት የተናገረ የሰከረ የተሳደበ ያጣላ ሐሰት የመሰከረ ቀን የዲያብሎስ ፈረስ ሆኗል ይላል። ምላሳችሁን ይላል የክርስቶስ ዙፋንም የዲያብሎስ ፈረስ ለማድረግ ቁልፉ እናንተ እጅ ነው፣ እሱም ህሊናችሁ ነው ይላል። ይህን ለማድረግ ደግሞ ትእዛዙን ማክበር በምክረ ካህን በፍቃደ ካህን መኖር ግድ ይላል። ስለዚህ አንደበታችን መጾም ግድ ይላል። አንደበታችን ሲጾም ደግሞ በምንድን ነው የምንጾሙ? ከፍቅር ጋር። ፍቅር ሳይኖረን ብንጾም ዋጋ የለውም። ሰው ከራሱ ጋር ፍቅር ሳይኖረው ነፍስና ስጋው ሳይስማማለት፣ ሰው ከቤተሰቡ፣ ሰው ከባልንጀራው፣ ሰው ከጎረቤቱ፣ ሰው ከወገኑ ጋር ሳይስማማ የሚጾመው ጾም ዋጋ የለውም። የሚወዷችሁን ብትወዱ ምን ዋጋ አላችሁ? አሕዛብ ሲያምን ያደርጉ የለምን አለ። የእኛ ፍቅር ባለቤቱ እንዳስተማረ ጠላቶቻችን እንኳ ሳይቀር ወደዱ እንዳለን ይህንን ገንዘብ እያደረግን እንድንጾም ነው ቤተክርስቲያን የምታስተምረን። አሁን አንደበትን ከማረም ፍቅርን ገንዘብ ከማድረግ በተጓዳኝ ደግሞ ምጽዋትም የግድ ያስፈልጋል። አሁን ከቤተክርስቲያናችን መጽሐፍ ርቱዐ ሃይማኖት የሚባለው መጽሐፍ ጾምን በሁለት ይመድበዋል። የሚገባ ጾምና የማይገባ ጾም ብሎ የሚገባው ጾም በሕገ ልቦናም በሕገ ኦሪትም በሕገ ወንጌልም የእግዚአብሔር ሰዎች ተጉዘው ያገኙበት ዋጋ ነው። የማይገባ ጾም ደግሞ በአንጻሩ ለይቶ ይነግረናል ርቱዐ ሃይማኖት። የማይጠቅም ጾም የሚለው በከንቱ ውዳሴ የሚጾም ጾም ይለዋል። በማቴዎስ 6:16 ላይ
ስትጾሙ እንደ ግብዞች አጠውልጉ እንደ ጦመኞች ሊታዩ ፊታቸውን ያጠፋሉ ይላልና የግብዞች ጾም የከንቱ ውዳሴ ጾም ነው። ሁለተኛው ጾም ይላል የማይገባ ጾም በተዋይማን ሲናገር በትዕቢት የሚጾም ጾም ነው ይላል። ይህን ደግሞ በሉቃስ ወንጌል ምዕራፍ 18 ከቁጥር 10 እስከ 14 እንዲህ ተዘግቧል። ሁለት ሰዎች ይላል ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ ሁለተኛው ቀራጭ። ፈሪሳዊው ቆሞ ይላል ቃሉ በልቡ ይህን ሲጸልይ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመንጸኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ እጾማለሁ ከማገኘው ሁሉ አስራት አወጣለሁ አለ። ቀራጩ ግን ይላል በሩቅ ቆሞ አይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላኩ እኔ ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበረ። እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን የሚያዋርድ ከፍ ከፍ ይላል ይላል። አሁን ፈሪሳዊው በሳምንት ሁለት እጾማለሁ አለ፣ አስራት አወጣለሁ ያለ፣ አመንዝራዎችን ቀራጮችን ቀማኞችን ደግሞ እየኮነነ እንዲህ አይነት ጸሎት በእግዚአብሔር ቤት ዋጋ የለውም። ከትዕቢት ይወጡ ክርስቲያኖች ወጥተው ይጾሙ ዘንድ ያዛል። ሌላው የተሳሳተ ዓላማ ያለው ጾም ነው ይላል። ይህንንም መጽሐፍ ቅዱስን መሠረት አድርጎ ነው ሃይማኖት የሚነግረን። አንደኛ ነገሥት ምዕራፍ 20 ስናነብ ስለ አባቱ ርስት ስለ ቦታው ስለ ናቡቴ እናገኛለን። ናቡቴን ለማስገደል በንጉሱ ትእዛዝ የታወጀ አዋጅ አለ። ምን አለች ኤልዛቤል? ስለ ጾም አዋጅ ንገሩ፣ ናቡቴንም በሕዝብ ፊት አስቀምጡት። ሁለት ምናምንቴ ሰዎችም በፊቱ አስቀምጡና እግዚአብሔርና ንጉሱን ሰድቧል ብለው ይመስክሩበት፣ አውጥታችሁም እስኪሞት ድረስ በድንጋይ ወገሩት አለ ይችላል። አሁን እነኚህ ሰዎች ለአባቱ ርስት የቆመውን ናቡቴን ለመግደል የጾሙት ጾም የተሳሳተ ዓላማ ያለው ጾም ነው። ሰላም ለማደፈስ፣ ንብረት ለማውደም፣ ሰው ለመግደል እየጾም የምናደርገው ጾም ከንቱ ነው ማለት ነው። ወንድሞች መሃል ፍቅር፣ ወንድሞች መሃል ህብረት፣ ወንድሞች መሃል አንድነት ካልሰበክ፣ መለያየትን፣ ጥላቻ፣ ክፋትን እየሰበክ ነፍስ እያጠፋል። ለምን እድሜ ልካችን አንጾም? ዋጋ የለውም፣ የተሳሳተ ዓላማ ያለው ጾም ነው ይላል ርቱ ሃይማኖት። አሁን የሚጨምርና የሐዋርያት ሥራ ምዕራፍ 23 ላይ ብርሃን አለ ቅዱስ ጳውሎስን እስክንገድ ድረስ ሊያሉ ከአርባ ሊበጡ ሰዎች እህል እንዳይቀምሱ ጾም አወጁ። የሐዋርያት ሥራ ምዕራፍ 12 ላይ የምናገኝ ሐዋርያውን ለመግደል ጾም የሚያውጅ፣ ናቡቴን ለመግደል ጾም የሚያውጅ፣ ዛሬም ሰላም ለማደፈስ ጾም የሚያውጁ ሰዎች የተሳሳተ ዓላማ ያለው ጾም ነው ትላለች ቤተክርስቲያን። በመጨረሻ በንስሐ ሕይወት ያልሆነ ጾም ከንቱ ነው። ጾምን ጾም የሚያሰኘው በንስሐ ሕይወት ሲሆን ነው። ምን አለ ኢሳይያስ 58 ላይ ስለምን ጾም አልተመለከትንም? ሰውነታችን አዋርን አንተ አላወቅንም ይላሉ። እነሆ በጾማችሁ ቀን ፍቃዳችሁን ታደርጋላችሁ፣ ሰራተኞቻችሁ ሁሉ ታስጨንቃላችሁ፣ ለጥርና ለክርክር ትጾማላችሁ፣ በግብጥ ውጫ ትማታላችሁ። እኔስ የመረጥኩት ጾም ይህ ነውን? የበደል እስራት ትፈቱ ዘንድ የቀንበር ጠፍር ትለቁ ዘንድ የተገፉትን አርነት ታወጡ ዘንድ የተራበ ታበሉ ዘንድ አይደለምን ይላል። ስለዚህ ጾምን ጾም የሚያሰኘው ከማይገባ ጾም ወጥተን የሚገባ ጾም እየጾም ቅድም እንዳየነው፣ ጾም ደግሞ ከጸሎት ተለይቶ፣ ጾም ደግሞ ከፍቅር ተለይቶ፣ ጾም ደግሞ ከምጽዋት ተለይቶ፣ ጾም ደግሞ ከትህትና ተለይቶ ዋጋ እንደሌለ አምነን ባለቤቱ መድኃኔዓለም እንዳስተማረን ትዕቢትን፣ ስስትን፣ ፍቅረ ነዋይን ድል በጾም አድርጉ እንዳለን የተጠራችሁ ለዚህ ነውና ይለናል። በክርስቶስ ክርስቲያን ተብለን ተጠርተናል እና አስተውል የሚገባው የተጠራችሁ ለዚህ ነውና። ክርስቶስ ደግሞ አለ ፍለጋው ትከተሉ ዘንድ ምሳሌ ትቶላችኋል። ቅዱሳን ሐዋርያት የእሱን አሥረ ፍኖት፣ ሐዋርያን አበው የእሱን አሥረ ፍኖት፣ የተዋህዶ ምዕመናን አባቶች ምዕመናን የእሱን አሥረ ፍኖት ተከትለው እየተጓዙ ከሆነ ከመንጋው ሊለይ የፈለገ በግ ወደ መንጋው ተመልሶ የወደቀ ተነስቶ የተሳሳተ ተምሮ በምክረ ካህን በፍቃደ ካህን ኑሮ ንስሐ ገብቶ ንስሐ የገባው ደግሞ ስጋውን በልቶ ደሙን ጠጥቶ እሱ ከእግዚአብሔር ጋር እግዚአብሔር ከእሱ ጋር እንዲሆን ቤተ ክርስቲያን ታስተምራለች። ስጋዬን የበላ ደሜን የጠጣ ይዘላለም ይወታል ይላል። አሁን እናቶቻችን
ኢትዮጵያውያን ወንጌል የሆነ ስራ ሲሰሩና አለ እንግዳ ቤታችሁ መጣለው ብሎ ሲነግራቸው መጀመሪያ ቤት ያፈራው እህሏ ከመዘጋጀት ቀድሞ ቤታቸውን ነው የሚያጸዱት ለምን ይባል የሚመጣው እንግዳ በኔ ቤት ውስጥ ቆሻሻ ማየት የለበትም ብለው ቤታቸውን ካጸዱ በኋላ ቤት ያፈራው እህሏ ያዘጋጃሉ ትንቢተ ኢሳይያስ ምዕራፍ 38 ላይ ምን ይላል ኢሳይያስ ንጉስ ሕዝቅያስ ቤትን አስተካክላለሁ ቤት የተባለው የኛ ሰውነት ነው ቆሻሻ የተባለው ኃጢአት ነው እንግዳው በዲያኔ ዓለም ነው ጠዋት ይምጣ በልጅነት ቀን ይምጣ በወጣትነት ማታ ይምጣ በልጅና እድሜ ጊዜውን አናውቅም ይሄ ቤት ግን መጠረግ አለበት ከትዕቢት ይወት ከክፋት ይወት ከምቀኝነት ይወት ከዘረኝነት ይወት ከክፋት ይወት መጠረግ በምንድን ነው የሚጠረገው በንሳ በጾም በጸሎት በምክረ ካህን በፍቃደ ካህን ተጠርጎ ከተገኘ ስንመጣ ጌታችን ለፍርድ ሲመጣ በጎቹን ከፍየሎቹ ሲለይ ከበጎቹን እንደመራለን አይን ያላየውን ጆሮ ያልሰማውን በሰው ልብ ያልተሰበው ለቅዱሳኑ አስቀድሞ ያዘጋጀው ርስት ለመንገስ በዚህ ጉዞ መጓዝ ግድ ነው ትላለችና ቤተክርስቲያን ለአንድ ወገን የምንሰጠው ጾም ሳይሆን ጾሙ በሚገባ በእውነት አባቶቻችን በጾሙት አሰረፍኖት ቤተክርስቲያን ባስተማረችን አሰረፍኖት ጾመን ዋጋ እንድናገኝ እናት ቤተክርስቲያናችን ለልጆቿ ዛሬም እንደ ትላንቱ ጥሪዋን ታስተላልፋለች።